ሰላም ፍቅር ጤና ይስጥልኝ ውድ የቻናሌ ቤተሰቦች ከምርጦቹ መራርጬ ምርጥ ለእናንተ ይዤ መጥቻለሁ። በዛሬው ቪዲዮ ደግሞ 5 ምርጥ የቪዲዮ ኤዲቲንግ አፖችን አሳያችኋለሁ። እስከመጨረሻው ከተከታተላችሁኝ እንደምትወዱት አልጠራጠርም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑላለሁ። በቀጥታ ወደ ቪዲዮ አመራችኋለሁ። እሺ ቤተሰቦች ተመልሻለሁ። እንግዲህ በዛሬው ቪዲዮ 5ኛ ላይ አስቀመጥኩላችሁ ቪታ ይባላል። ይህም ምርጥ የቪዲዮ ኤዲቲንግ አፕ ነው። እንደምታዩት ፕሌይ ስቶር ላይ ማግኘት ትችላላችሁ ማለት ነው፣ ቪታ ብላችሁ ሰርች በማድረግ። እናም ይህ አፕ ፕሌይ ስቶር ላይ 4.4 ሬቲንጎች አሉት። እናም ደግሞ ከ50 ሚሊዮን በላይ ሰዎች ዳውንሎድ አድርገውታል። ይህን አፕ ደግሞ ለየት የሚያደርገው በጣም ለአጠቃቀም በጣም ቀላል ነው፣ ቀለል ያሉ ቪዲዮዎችን ለመስራት ማለት ነው። እንዲሁም ዩዘር ኢንተርፌሱ ምርጥ ነው። እንደምታዩት ፍሪ ስቶር አለው። ከ6000 በላይ የኤዲቲንግ ቱሎችን በውስጥ የያዘ እናም የተለያዩ ቴምፕሌቶች አሉ። እነኚህ ቴምፕሌቶች ላይ እናንተ የምትፈልጉትን ነገር አስገብታችሁ የተዘጋጀ ነገር ነው፣ እዛ ላይ አስገብታችሁ መስራት ትችላላችሁ ማለት ነው። እንዲሁም ኢፌክትና ፊልተሮች አሉት፣ የተለያዩ ኢፌክቶችና ፊልተሮች አሉት ማለት ነው። ቴክስትና ስቲከሮችን አሉት ማለት ነው። ቪዲዮችሁን ለማሳመር የምትጠቀሙባቸው ቴክስቶችና ስቲከሮችን በውስጡ የያዘ አፕ ነው። ፒአይፒና ክሮማኪም አለ። እንዲሁም ሚውዚክ ኤን ሳውንድ ኢፌክት ይላል። ከ2000 በላይ ሚውዚኮች አሉት ማለት ነው፣ ኮፒራይት የሌላቸው። ለዩቲዩብ መጠቀም ትችላላችሁ፣ ለተለያየ ቪዲዮዎች ለቲክቶክ መጠቀም ትችላላችሁ ማለት ነው። ይህን አፕ በ5ኛ ላይ አስቀምጬላችኋለሁ። አራተኛ ላይ አስቀመጥኩላችሁ ደግሞ ካፕከት ይባላል። ይህ አፕ በጣም ምርጥ አፕ ነው፣ ብዙዎች እንደሚጠቀሙት አልጠራጠርም፣ ለአንድሮይድ ተጠቃሚዎች ማለት ነው። ካፕከት ብላችሁ ፕሌይ ስቶር ላይ ሰርች በማድረግ ማግኘት ትችላላችሁ። እናም ይህ አፕ ፕሌይ ስቶር ላይ 4.4 ሬቲንጎች ሲኖሩት ከ100 ሚሊዮን በላይ ሰዎች ዳውንሎድ አድርገውታል ማለት ነው። የዚህን አፕ የተለያዩ ፊቸሮች ልንገራችሁ። ለአጠቃቀም እጅግ በጣም ቀላል ነው፣ ይሄኛውም አፕ እንደ ቅድሙ ማለት ነው። እናም የኦዲዮ፣ የቴክስት፣ የስቲከር እና የተለያዩ ኢፌክቶችንም በውስጡ ይዟል ማለት ነው። ፊልተሮችን በውስጡ አካቷል እና ለየት ያለ ነገር አንድ ማሳያችሁ ማለት ነው። የመጀመሪያው ባክግራውንዳችሁን ሪሙቭ ማድረግ ትችላላችሁ ማለት ነው። ባክግራውንድ ላይ ያለ ነገር ማጥፋት ትችላላችሁ። እናም የተለያዩ ስታይሎችን አሉት። ፍሪዝ ማድረግ ይችላል ማለት ነው። ሞሽኖችን ፍሪዝ ማድረግ ይችላል። ስሪዲ ማድረግም የስሪዲ ዙም በውስጡ አካቷል። እናም የተለያዩ የካርቱን ኢፌክቶችን በውስጡ አለው። እናም በዛሬው ቪዲዮ ይሄኛውን አፕ በ4ኛነት አስቀምጬላችኋለሁ። በዛሬው ቪዲዮ እንግዲህ 3ኛ ላይ ማስቀምጥላችሁ ቪኤን ቪዲዮ ኤዲተር ይባላል። ይህም ምርጥ ከምላችሁ አፖች ውስጥ አንዱ ነው። 4.6 ሬቲንግ አለው። እንዲሁም ከ50 ሚሊዮን በላይ ዳውንሎዶች አሉት ማለት ነው። እና ይህን አፕ ለየት የሚያደርገው ነገሮች ደግሞ የስፒድ ራምፒንግን አለው፣ ኪ ፍሬሞችን አሉት፣ የተለያዩ ፊልተሮችንም በውስጡ አካቷል ማለት ነው። እናም ይህ አፕ በጣም ለአጠቃቀም ምቹ ነው። ሳውንድ ኢፌክቶችን፣ ፊልተሮችን፣ ቴምፕሌቶችን በውስጡ አካቷል ማለት ነው። ቦርደርም ማድረግ ትችላላችሁ። ክሮፕም ፎቶች፣ ፎቶና ቪዲዮ ክሮፕ አድርጋችሁ መስራት ትችላላችሁ። በዛሬው 3ኛ ላይ አስቀምጬላችኋለሁ። በ2ኛነት ማስቀምጠውም የቪዲዮ ኤዲቲንግ አፕ ካይን ማስተር ይባላል። የኔ ምርጡ አፕ ነው ማለት ነው። እጅግ በጣም ፕሮፌሽናል ቪዲዮ ኤዲተሮች እንኳን ይጠቀሙታል ይህን አፕ እና በጣም ምርጥ አፕ ነው። 4.4 ሬቲንግ አለው ፕሌይ ስቶር ላይ። ከ100 ሚሊዮን በላይ ሰዎችም ዳውንሎድ አድርገውታል። ይህን አፕ እንግዲህ ምን ብዬ እንደምገልጽላችሁ አላቅም። እጅግ በጣም ምርጥ አፕ ነው። ብዙ የተለያዩ ፊቸሮችን አሉት ማለት ነው። እጅግ በጣም ብዙ የራሱ የሆነ ስቶር አለው። ለአጠቃቀም በጣም ምቹ ነው። እናም ፕሮጀክት ክሬት ስታደርጉ ብዙ አማራጮችን አሉት። ለዩቲዩብ፣ ለቲክቶክ፣ ለኢንስታግራም እንዲሁም ለተለያዩ ፕላትፎርሞች የሚሆን ቪዲዮዎችን መስራት ትችላላችሁ በዚህ አፕ። የራሱ የሆነ ስቶር አለው። ትራንዚሽኖችንም ዳውንሎድ ማድረግ ትችላላችሁ። እጅግ በጣም ብዙ ትራንዚሽኖችን ዳውንሎድ ማድረግ ትችላላችሁ። ለዛሬው በ2ኛነት አስቀምጬላችኋለሁ።
እንግዲህ ይሄ ሊስቶች ስነግራችሁ ከራሴ ብቻም ሳይሆን እንደምትዩት ፕሌይ ስቶር ላይ እጅግ በጣም የተወደዱ አፖች ናቸው። እኔም ሁሉንም ሞክሬ ያዩዋቸው ስለሆኑ ማለት ነው። በዛሬው ቪዲዮ እንግዲህ አንደኛ ላይ ያስቀመጥኩት አፕ የአዶቤ ምርት የሆነው አዶቤ ራሽ ነው። ይህ እንግዲህ ምን ልበላችሁ አዶቤ ፕሪሚየር ተጠቃሚ ሰዎች ካላችሁ የሱ የሞባይል ቨርዥኑ ነው ማለት ይቻላል። ፕሌይ ስቶር ላይ ሬቲንግ 3.3 አለው እንዲሁም ከ1 ሚሊዮን በላይ ሰው ዳውንሎድ አድርጎታል። ግን ይህ አፕ ለየት የሚያደርገው እዞ በሹት አድርጋችሁ ኤዲት ማድረግ ትችላላችሁ፣ የተለያየ ቦታም ሼር ማድረግ ትችላላችሁ። ፕሪሚየር የምታውቁ ሰዎች ይህን አፕ መገመት አይከብዳችሁም ማለት ፈልጌ ነው። እና ይሄ አፕ ከቅድሞቹ ትንሽ ለየት የሚያደርገው ለፕሮፌሽናሎች ተብሎ የተሰራ ነው። ጀማሪዎች ትንሽ ሊያስቸግራችሁ ይችላል፣ ለፕሮፌሽናሎች ግን እጅግ በጣም ምርጥ የቪዲዮ ኤዲቲንግ አፕ ነው። ዩዘር ኢንተርፌሱም ትንሽ ከበድ ይላችኋል ማለት ነው ጀማሪ ከሆናችሁ። እናም የተለያዩ ቱቶሪያሎችን አለው እዚሁ ላይ የትምህርት መስጫ ያሉት ኮሚኒቲ የምትወያዩበት አለው ማለት ነው። የራሳችሁንም ፕሮጀክት አዶቤ አካውንት ካላችሁ እዛ ላይ በየትኛውም ቦታ ላይ መጠቀም ትችላላችሁ ማለት ነው። የምትሰሩትን ስራ ክላውድ ላይ ነው የሚቀመጠው። ቪዲዮ ሹትና ኤዲት ማድረግ ትችላላችሁ እዛው ላይ ማለት ነው። እንግዲህ ቤተሰቦች ቪዲዮን ያያችሁት ይመስል ነበረ። ሀሳብ አስተያየት ካላችሁ ኮመንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሀስታ ለቪስታ።